አዲስ አበባ አዲስ አበባ የአዲስ አበባ ከተማ መንገዶች ባለስልጣን ባለፉት ተከታታይ አመታት ባከናወናቸው መጠነ ሰፊ የመንገድ ግንባታ ስራዎች ለከተማችን ነዋሪዎች የመንገድ መሰረተ ልማት ጥያቄ ተገቢ ምላሽ ሰጠ። በከተማዋ አጠቃላይ እድገት ሂደት ውስጥ ትርጉም ያለው ለውጥ ያመጡ ብሎም የመዲናችንን ገጽታ ይቀይሩ በርካታ የመንገድ ፕሮጀክቶችን በማጠናቀቅ ለአገልግሎት ማብቃቱ ይታወሳል። ባለፉት አራት የለውጥ አመታት በመንገድ መሰረተ ልማት ዘርፍ የተገኙ ልምዶችን እንደ ግብአት በመውሰድ ባለስልጣኑ ከጊዜ ወደ ጊዜ እያደገ በመምጣት ላይ የሚገኘውን የከተማዋን ኢኮኖሚያዊና ማህበራዊ እድገት ሊሸከም የሚችል ዘመናዊ የመንገድ መሰረተ ልማት እውን ለማድረግ ከፍተኛ ጥረት እያደረገ ይገኛል። የዚህ ድካምና ልፋት ውጤት የሆኑ 14 የመንገድ ፕሮጀክቶች ግንባታቸው ተጠናቆ ከንቲባ አዳነች አቤቤ በተገኙበት ለምረቃ በቅቷል። አዲስ አበባ አዲስ አበባ ለምረቃ ከበቁ ፕሮጀክቶች አንዱ በአርቲስት ሀጫሉ ሁንዴሳ ስም የተሰየመው ከኃይሌ ጋርመንት ጀሞ ሁለት አደባባይ የተገነባው የመንገድ ፕሮጀክት አንዱ ነው። በአርቲስት ሀጫሉ ሁንዴሳ ስም የተሰየመው ከኃይሌ ጋርመንት እስከ ጆሞ ሁለት አደባባይ የተገነባ የመንገድ ፕሮጀክት ሲሆን በአጠቃላይ ከ536.9 ቢሊዮን ብር በላይ ወጪ ተደርጎበታል። የዚህን ፕሮጀክት ጨምሮ በዛሬው ዕለት የምናስመርቃቸው የሁሉም ፕሮጀክቶች የግንባታ ወጪ ሙሉ ለሙሉ በከተማ አስተዳደሩ የተሸፈኑ ናቸው። ይህ ፕሮጀክት ወደፊት በአካባቢው የሚኖረውን አማራጭ የብዙሃን ትራንስፖርት የመሰረተ ልማት ማስፋፊያ ስራን ለማከናወን እንዲሁም የከተማ አረንጓዴ ስፍራ ልማትን ታሳቢ በማድረግ በአጠቃላይ 120 ሜትር የጎን ስፋት ወሰን የተከበረለት መሆኑን የባለስልጣኑ ዋና ዳይሬክተር አሳውቀዋል። ባለስልጣኑ ግንባታቸውን አጠናቆ ለምረቃ ካበቃቸው ፕሮጀክቶች ሌላኛው የለጋሃር ዋሽንግተን ዲሲ አደባባይ 1.56 ኪሎ ሜትር ርዝመት ያለው ሲሆን በለጋሃርና በደንበል መካከለ ለሚኖረው የትራፊክ እንቅስቃሴ አይነተኛ አቋራጭ መንገድ ሆኖ ያገለግላል። መንገዱ በባለስልጣኑ በራስ ኃይል የተገነባ ሲሆን የማማከር ስራውን ደግሞ የኢትዮጵያ ኮንስትራክሽን ዲዛይንና ሱፐርቪዥን ስራዎች ኮርፖሬሽን አከናውኗል። ክብራትና ክብራን ክብርት ወይዘሮ አዳነች አቤቤና ሌሎች ከፍተኛ የመንግስት የስራ ኃላፊዎች ይህንን የለጋሃር ዋሽንግተን አደባባይ እጅግ የተዋበ አዲስ መንገድ ሪባን ቆርጠው እያስጀመሩ ይገኛሉ። ሞቅ ያለ አድናቆት ያስፈልጋል። አዲስ አበባ እንግዲህ ባለፈው አመት እንዲሁም በዚህ ባጠናቀቅነው 6 ወር ውስጥ ስንሰራ የነበረው ሀገራችንን ከሀገር በታኞች መታደግ ብቻ አልነበረም። በአንድ እጃችን ሀገራችንን ሊበትን የመጣውን ጠላት ስንዋጋ፣ ጀግኖቻችንን ስናጀግን፣ በደጀንነት ጠንክረን ቆመን አካባቢያችንን ሰላማዊ በማድረግ በኩል ትልቅ ሚና ከእናንተ ጋራ ስንጫወትና ስንሰራ እንዲሁም ውጤታማ መሆን ችለናል። በሌላው እጃችን ደግሞ ፕሮጀክቶቻችንን ስንሰራ ውጤታማ እንዲሆኑ ስንጥር ቆይተናል። ዛሬ እየመረቅን ያለነው የዛን ውጤት ነው። ይህ ፕሮጀክት እውን እንዲሆን የእናንተ ድርሻ፣ የእናንተ ልፋት፣ የእናንተ እገዛ እጅግ በጣም የላቀ ነው። በዚህ አጋጣሚ በመካከላቸው ተገኝቼ ለፕሮጀክት መጠናቀቅ በተለይም ደግሞ በወሰን ማስከበር ሚና የነበራችሁን በጎ አስተዋጽኦ እጅግ አድርጌ ማመስገን ወዳለሁኝ።
1.6 ኪሎ ሜትር ርዝማኔ ያለው የወሎ ሰፈር ኡራኤል መንገድ ፕሮጀክትም ለመረቃ ከበቁ መንገዶች መካከል አንዱ ነው። የእግረኛ መንገድን ጨምሮ 35 ሜትር የጎን ስፋት እንዲኖረው ተደርጎ ተገንብቷል። መንገዱ የትራንስፖርት ፍሰቱን በማሳለጥ የትራፊክ መጨናነቅን ይቀንሳል። በመንገዱ አካፋይ የመኪና ማቆሚያ ስፍራ እንዲኖረው ተደርጎ የተሰራ በመሆኑ በአካባቢው የሚኖረውን የፓርኪንግ ችግር እንደሚያቀልል ይታመናል። ይህ መንገድ ከቦሌ ወደ መስቀል አደባባይ እንዲሁም ከኡራኤል ወደ አትላስ የሚወስዱ መንገዶች ላይ የሚኖረውን የትራፊክ መጨናነቅ በመቀነስ በተለይም ከአሌክሳንደር ፑሽኪን አደባባይ አካባቢ ተነስቶ በቄራና በጎተራ በኩል አቋርጠው ወደ መገናኛ አቅጣጫ ለሚጓዙ ተሽከርካሪዎች አይነተኛ መላ የሚፈይድ ነው። ከዚህ በተጨማሪ የመንገድ ፕሮጀክቱ በተገነባበት አካባቢ ወደሚገኘው ፒኮክ መናፈሻ አካባቢ ለሚመጡ ጎብኚዎች ምቹ መዳረሻ መንገድ ሆኖ የሚያገለግል ከመሆኑም ባሻገር የመንገድ አካፋይ ላይ የመኪና መቆሚያ ስፍራ እንዲኖረው ተደርጎ የተሰራ በመሆኑ በአካባቢው የሚኖረውን የፓርኪንግ ችግር እንደሚያቃልል ይታመናል። ለህዝባችን ተጠቃሚነት ሁልጊዜ እንተጋለን፣ ሁልጊዜ እንሰራለን። በተለይ ደግሞ የመንገድ መሰረተ ልማት ጥቅሙ እጅግ በጣም ብዙ ነው። ሌሎች የኢኮኖሚ ስራዎቻችን፣ የማህበራዊ ጥቅሞቻችን እንዲሳኩ በማድረግ በኩል የመንገድ መሰረተ ልማት እጅግ በጣም አስፈላጊ ነው። የትራፊክ መጨናነቅን በመቀነስ በኩል ብቻ አይደለም ሚናው፣ ብዙ ተጨማሪ ሚናዎች አሉትና የእናንተ ነው። ተንከባከቡት፣ በደንብ ተጠቀሙበት። ወደፊትም በምንጠራችሁ የፕሮጀክት ስራ ላይ ተሳትፏችሁን አጠናክራችሁ ቀጥሉ። ያለው የጉሮ ፊጋ ጃክሮስ የሲኤምሲ ሳህሊ ተመረተና የአራራት ወሰን መንገዶችን በቀላሉ በማገናኘት የትራፊክ ፍሰቱን በከፍተኛ ሁኔታ እንደሚያሻሽል የሚጠበቀው የሲኤምሲ ተሻጋሪ ድልድይ ግንባታ ስራም ለመረቃ ከበቁ ፕሮጀክቶች አንዱ ነው። መንገዱ የ680 ሜትር ርዝመት የ30 ሜትር ስፋት ያለው ሲሆን ግንባታው ሀገር በቀል በሆነው ማክሮ ኮንስትራክሽንና በአዲስ አበባ ከተማ መንገዶች በራስ ኃይል የተገነባ ነው። ተሸጋጋሪ ድልድይ ትንሽ ረዘም ያለ ጊዜ ወስዷል። ዋናው ምክንያት እንደምታውቁት የባቡር መንገድ ፕሮጀክት ግንባታ ጋራ መሳለጥ ስለነበረበት እንዲቆም ተደርጎ ነበረ። ነገር ግን የህብረተሰቡ ገንዘብ ሀብት ነው የፈሰሰበትና እንዴት አድርገን ሁለቱንም ፕሮጀክቶች ውጤታማ ማድረግ እንደሚገባን ፈጠን ያለ ውይይት አድርገን በቦርዱ ወሳኝ የሆነ ውሳኔ በመወሰናችን ምክንያት ሁለቱም ፕሮጀክቶች ተሳልጠው ለህብረተሰቡ ጥቅም መዋል የሚችሉበት ስራ ተሰርቷል። በዚህም ምክንያት ዛሬ ተጠናቆ ለውጤት በቅቷል። ዛሬ የምንመርቃቸው መንገዶች በብዛት ዋናውና ትልቁ ጥቅማቸው የትራፊክ መጨናነቅን በመቀነስ በኩል ትልቅ ሚና አላቸው። መንገዶቻችንን ኔትወርክ እንዲሆኑ የሚያደርግ የኔትወርኩንም ስፋትና ብዛት የሚጨምር መሆኑ ነው። ከሁሉ በላይ ደግሞ ሰዎች በትራፊክ አደጋ እንዳይጎዱ የትራፊክ አደጋ እንዲቀንስ በማድረግም ትልቅ ሚና አለው። በዚህ በኩል ትልቅ ስራ ተሰርቷል። የመንገዶች ባለስልጣንን እጅግ አድርጌ ማመስገን እወዳለሁኝ። እናንተንም እጅግ አድርጌ አመሰግናለሁ። መንገዱ የእናንተ ነው። ውጤቱም
ዋና ተጠቃሚ እናንተ ስለሆናችሁ ተንከባከቡት፣ ተጠቀሙበት። የህብረተሰቡ እንደዚህ አይነት ጥቅምን ሊያረጋግጡ የሚችሉ ፕሮጀክቶች ላይ ደግሞ ተሳትፏችሁን አጠናክሮላለሁ። አበባ አዲስ አበባ አዲስ አበባ። በአምስተኛነት ያስመረቅ ነው የራስ ደስታ ቀጨኔ መድኃኔዓለም 8 ቁጥር ማዞሪያ የመንገድ ስራ ፕሮጀክት 2.5 ኪሎ ሜትር ርዝመትና ከ20 እስከ 30 ሜትር የጎን ስፋት እንዲኖረው ተደርጎ የተሰራ ነው። ይህ የከተማ ክፍል ለረጅም ጊዜ ትኩረት ተነፍጎት የቆየ አካባቢ በመሆኑ የመንገዱ መገንባት የአካባቢውን እድገት በከፍተኛ ሁኔታ እንደሚያሻሽለው የሚጠበቅ ሲሆን፣ በአካባቢውም በርካታ የሆነ የእደ ጥበብ ሙያ ያላቸው ዜጎች የሚገኙበት እንደመሆኑ ምርቶቻቸውን በተሻለ ሁኔታ ለገበያ እንዲያቀርቡ ምቹ ሁኔታን ይፈጥራል። መንገዱ ከ204 ሚሊዮን ብር በላይ ወጪ የተደረገበት ሲሆን ግንባታውን ማርካን ትሬዲንግ የተባለ ሀገር በቀል የስራ ተቋራጭ አከናውኖታል። በተመሳሳይ የማማከርና የምህንድስና ቁጥጥር ስራውን ቤስት ኮንሰልቲንግ ኢንጂነርስ ተከናውኗል። የእንጦጦ አምባ ትምህርት ቤት አስተዳደር ህንፃ የሽሮ ሜዳ ቁስቋም መንገድ ሲሰራ የትምህርት ቤቱ አጥር በመፍረሱ ምክንያት ነባሩ የአስተዳደር ህንፃ ለመማር ማስተማር ስራ አመቺ ባለመሆኑ እጅግ በተሻለ ደረጃ የተገነባ ባለሶስት ወለል የአስተዳደር ህንፃ ለምረቃ በቅቷል። ግንባታው ከ27 ሚሊዮን ብር በላይ ወጪ ተደርጎበታል ሲሉ የመንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ ተናግረዋል። ያንጋፋው የእንጦጦ አምባ ትምህርት ቤት የአስተዳደር ህንፃ ሲሆን የሽሮ ሜዳ ቁስቋም መንገድ ሲሰራ የትምህርት ቤቱ አጥር በመፍረሱ ምክንያት ነባሩ የአስተዳደር ህንፃ ለመማር ማስተማር ሂደቱ አመቺ ባለመሆኑ እጅግ በተሻለ ደረጃ የተገነባ G+3 የአስተዳደር ህንፃ ነው። ህንፃው በ513 ካሬ ሜትር ላይ ያረፈ ሲሆን ግንባታው በድምሩ ከ2000 ሜትር ካሬ በላይ የወለል ስፋት አለው። ግንባታውን ለማከናወን ከ27 ሚሊዮን ብር በላይ ወጪ የተደረገ ሲሆን የግንባታውን ስራ ቴንቲ ኮንስትራክሽን የተባለ ሀገር በቀል የስራ ተቋራጭ ሲያከናውነው፣ የማማከርና የምህንድስና ቁጥጥር ስራው ደግሞ በኦሜጋ ኮንሰልቲንግ ኢንጂነርስ ተከናውኗል። የእንጦጦ የመኪና ማቆሚያ ሎት 3 እና ሎት 2 ግንባታዎች የእንጦጦ ፓርክ መገንባት ጋር ተያይዞ የመጣውን ከፍተኛ የትራፊክ ማቆሚያ እጥረት በመገንዘብ በፍጥነት የተገነባ ሲሆን በድምሩ 321 መኪኖችን ማስቆም የሚችሉ በ9600 ካሬ ሜትር ላይ ያረፉ የፓርኪንግ ሎቶችን አካቷል። የፓርኪንጎቹ ግንባታ በአጭር ጊዜ ውስጥ በባለስልጣኑ የራስ ኃይል ተከናውኗል። አሁን የምንገኝበት የቁስቋም እንጦጦ መንገድ በበኩሉ 4.3 ኪሎ ሜትር ርዝመትና 16 ሜትር አጠቃላይ ስፋት አለው። ነባሩ መንገድ እጅግ ዳገታማና ጠመዝማዛ የነበረ በመሆኑ ምክንያት በነባሩ መንገድ ላይ ከፍተኛ የሆነ የትራፊክ አደጋ ማጋጠሙን በላይ ትልልቅ መኪኖች ይህንን መንገድ ተከትለው መሄድ የሚችሉበት ሁኔታ አልነበረም። የመንገዱ መገንባት ተከትሎ የከተማ አውቶቡሶች በመመደባቸው ምክንያት የአካባቢው ማህበረሰብ ለረጅም ጊዜ ጠይቅ የነበረውን የብዙሃን ትራንስፖርት አገልግሎት ጥያቄ መመለስ ተችሏል። ከዚህም በላይ የመንገዱ መገንባት ከአዲስ አበባ ወደ ሰሜኑ የሀገራችን ክፍል ለሚደረገው ጉዞ አማራጭ ከከተማ መውጫ መንገድም ሆኖ ያገለግላል። በተጨማሪም ቱሪስቶች ወደ እንጦጦ ፓርክ የሚያደርጉትን ጉዞ ይበልጥ የተሳለጠ ያደርገዋል። የመንገድ ግንባታውን ከ242 ሚሊዮን ብር በላይ በሆነ ወጪ የባለስልጣኑ የራስ ኃይል ሲያከናውነው፣ የምህንድስና ቁጥጥር ስራው ደግሞ በኢትዮጵያ ኮንስትራክሽን ዲዛይን እና ሱፐርቪዥን ኮርፖሬሽን ተከናውኗል። Thank you.
መንደር እንኳን በደህና መጣሽ እንላለን። እንኳን በደህና መጣሽ እንላለን። ወይዘሮ አዳነች አቤቤ የእቴጌ ጣይቱ ተምሳሌት ስለሆንሽ እኛ በመንደራችን በሰፈራችን በአካባቢያችን በወረዳችን ሁሉም እናስብሻለን። በርቺ እንላለን። ዘርሽ ይባረክ። ለሴቶች ለወጣቶች የምታስቢውን ፕሮጀክትሽን ስላየን እናደንቅሻለን። አካባቢያችንን አልምተሻል። አሁንም አስቢን፣ ከጎናችን ሁኚ፣ እኛም ከአንቺ ጋር እንሆናለን። የመረጥንሽንም ለዚህ ስለሆነ አስደስተሻል። በጣም እናመሰግናለን። አመሰግናለሁ። ጃናጋይስ አንጂት ዴ ጋትራቶሲ ጋላታጋኮ አዳነች አቤቤ ጠቅላይ ሚኒስትር አብይ እግዚአብሔር ይባርካቸው። ታ አንጃርሴ ጦሲ አንጆ ጋላቴቶ ጦሲ። የዚህ ፕሮጀክት ቀዳሚ ክፍል የነበረው የሽሮ ሜዳ ቁስቋም የመንገድ ስራ ፕሮጀክት ሲሆን ግንባታው 7 ሜትር ስፋት የነበረውን ነባር የመንገድ ክፍል ከ30 እስከ 40 ሜትር በማስፋቱ ምክንያት ሽሮ ሜዳ አካባቢ ይታይ የነበረውን ከፍተኛ የትራፊክ መጨናነቅ መቅረፍ ተችሏል። የመንገዱ መሰራት የሀገራችን የእደ ጥበብ ማዕከል የሆነችውን ሽሮ ሜዳ የሚደረገውን ጉዞ እጅግ ከማቅለሉም በላይ የመንገድ መገንባት የአንድን ከተማ ገጽታ ምን ያህል እንደሚቀይር አይነተኛ ማሳያ ሆኖ ሊወሰድ ይችላል። የመንገዱ የ2.41 ኪሎ ሜትር ርዝመት ያለው ሲሆን የመንገዱ ግንባታም ዮቴ ኮንስትራክሽን የተባለ ሀገር በቀል ድርጅትና በአዲስ አበባ ከተማ መንገዶች ባለስልጣን የራስ ኃይል በሁለት ምዕራፍ ተከናውኗል። መንገዱ መጀመሪያ ሳይሰራ ኮረኮንች ነው፣ ድንጋይ ነው። በዚህ ጋር እንጦጦ ማርያም ጸበል፣ እንጦጦ ማርያም ጸበል መሄጃ አለ። እዛ መንገዱ ስንሄድም በጣም አስቸጋሪ ነበረ። አሁን ጠቅላይ ሚኒስቴራችን እንግዲህ ብራን ሰጥቶን ይሄ መንገዱ ብራን ሆኖ ተደስተን ነው የወጣነው። እኛ አሁን ደስ ብሎን ነው የወጣነው። እዚህ እንጦጦ ማርያም በፊት አውቶብስ አይወጣም ነበረ። አውቶብስ አሁን ደልብ እየወጣ እታች ያሉትም ላያሉትም ችግራቸውን እያስወገደ ነው። በጣም ደስ ብሎናል። እኛም ራሳችን እንጦጦ ማርያም ስንሄድ በእግር ነበር የምንሄደው። ያው በመኪና ኮርተን በአውቶብስ ነው የምንሄደው። እንደውም ታክሲ ስለምበዛበት አውቶብስ ነው። አውቶብስም ተወስኖልናል እንዲወጣ ተብሎ መንግስት አዟል። በዛ መሰረት እኛ በአውቶብስ ነው የምንሄደው። በጣም ደስ ብሎናል። በጣም አስቸጋሪ ነበር የእኛ መንገድ። እንደምታየው ዳገት ነበረ፣ ብዙ አደጋ የሚፈጠርበት አካባቢ ነበር። ከዛ ባሻገር ቦታው ላይ በጣም ጭንቀት የሚፈጠርበት ነበር። አሁን ላይ ግን በጠቅላይ ሚኒስትራችን ይህንን የመሰለ መንገድ በማግኘታችን እጅግ በጣም ደስተኛ ነን። የሚገርም ነው። አሁን በጣም በሚገርም ሁኔታ እንጦጦ ማርያም ላይ የሚኖር በርካታ ነዋሪ አለ። በፊት ላይ ትራንስፖርት አንበሳ ሽሮ ሜዳ ከዚች 17 ቁስቋም አካባቢ ላይ ነበር አዙሮ የሚሄደው። አሁን ላይ ግን ሸገርም ሆነ እንጦጦ ማርያም ባሶችም ድጋፍ ሰጭም የተለያዩ መኪናዎች ትራንስፖርቱ ማህበረሰቡ በጥሩ አይነት መንገድ እያሳለጠው ነው የሚገኘው። በጣም ደስ ይላል። የሚያምር ነገር ነው። የሚገርም አይነት ነገር ነው ያለው። ከዛ ባሻገር ደግሞ መንገዱ የተሰራበት ሁኔታም ብታየው በጣም በሚገርም በጣም በሚያምርና በፈጠነ መልኩ የተሰራ መንገድ ነው። ለኛ እዚህ አካባቢ ላለነው ማህበረሰቦች እጅግ ትልቅ ነገር እንደተሰራ ነው የሚሰማኝ። ሰፈራችን ብዙ አደጋ ነበረ። ያው የጅብም የምንም መናሪያ ነበረ፣ ጫካ ነበር። በዛ ላይ በክረምት ደግሞ ድጥ አለው። ወላጅ እናቶቻችንና እርጉዝ የሆነች ሴት መራመድ አትችልም በዚህ መንገድ እና በጣም ደስ ይላል። አሁን ባለው እንትን በጣም ደስ የሚል እንትን አደጋ በአመት ቢያንስ 3-4 ይደርሳል፣ ሰው ያልቃል በዛኛው መንገድ ዳገት ስለሆነ ማለት ነው። ይሄኛው መንገድ ደግሞ ከውበት ጋር ከስፋት ጋር እና በዚህ አካባቢ ያለው ማህበረሰብ ስራ ፈጠራ ጭምር ከፓርኩ ጋር የተያያዘ ነው። ከእንጦጦ መናፈሻ ጋር ተያይዞ ነው ያለው። በጉለሌ ያው እጽዋት ማዕከል ጋር የሚገናኝ መንገድ ነው። ከዚህ አንጻር ብዙ ተጠቃሚና የስራ ፈጠራ እድል ያለበት የተፈጠረበት ነው የሚሆነው። ለመንግስታችን እድሜ ጤና እንዲሰጥ እመኛለሁ። በአዲስ አበባ መንገዶች ባለስልጣን የራስ ኃይል የተገነቡ የወይራ ቤተልና የግርጅሮ ባዳቦ የመንገድ ፕሮጀክቶችም ለምረቃ በቅተዋል። መንገዶቹ በድምር የ2.4 ኪሎ ሜትር ርዝመትና የ20 ሜትር ስፋት አላቸው።
በዛሬው ምረቃ መርሃ ግብራችን የተካተተውና በማዕከላዊ አዲስ አበባ ክፍል መልሰን የገነባናቸው ዘመናዊ የእግረኛ መንገዶች ሲሆኑ 11.8 ኪሎ ሜትር ርዝመትና 3.5 ሜትር የጎን ስፋት አላቸው። እንዲሁም የመንገድ ዳር መብራቶቻችን አስተማማኝና ዘመናዊ ለማድረግ በያዝነው ፕሮግራም መሰረት የ614 የመንገድ ዳር መብራቶችን በዋና ዋና መንገዶች ላይ በአዲስ መልክ በመትከል የመንገድ ደህንነትን እና የትራፊክ ፍሰትን ለማሻሻል ተችሏል። ለምረቃ ከበቁ ፕሮጀክቶች መካከል 9 የባለስልጣን መስሪያ ቤቱ የራስ ኃይል የተሳተፈባቸው ሲሆን ይህም የባለስልጣኑን የከተማዋን መንገዶች የመገንባት አቅም ከጊዜ ወደ ጊዜ እየጎለበተ መምጣቱን አመላካች ሆኗል። በባለስልጣኑ የራስ ኃይልና በኮንትራክት ከተገነቡት መንገዶች መካከል አብዛኞቹ መንገዶች የከተማዋን የመንገድ መረብ ይበልጥ ማስተሳሰርን ታላሚ ያደረጉ የመንገድ ፕሮጀክቶች ናቸው ያሉት ኢንጂነር ሙገስ ጥበቡ ከወሎ ሰፈር ኡራኤል፣ ከዋሽንግተን ዲሲ አደባባይ ለጋር፣ ከገርጂ ሮባ ዳቦ፣ ከራስ ደስታ እስከ ቀጨኔ መድኃኒዓለም የተገነቡ መንገዶች ይህንን የሚያረጋግጡ ናቸው ብለዋል። አዲስ አበባን እንደ ስሟ ውብ፣ ጽዱ፣ ለነዋሪዋ ምቹና ተወዳዳሪ ከተማ እንድትሆን የምናደርገው እንቅስቃሴ ተጠናክሮ ቀጥሏል ያሉት ከንቲባ አዳነች አቤቤ ዛሬ ለምረቃ የበቁ የመንገድ ፕሮጀክቶች ከ1.9 ቢሊዮን ብር በላይ ወጪ የተደረገባቸው መሆኑን ተናግረዋል። አዲስ አበባችንን ውብ፣ ጽዱ፣ ለነዋሪዎቿ ምቹና ተወዳዳሪ ከተማ እንድትሆን የማድረግ ስራችን ተጠናክሮ ቀጥሏል። ዛሬ የመረቅናቸው የመንገድ ፕሮጀክቶች ከ1.9 ቢሊዮን ብር በላይ በጀት የወጣባቸው እንዲሁም ከ19 ኪሎ ሜትር በላይ ርዝመት ያላቸው ናቸው። እነኚህ የመንገድ ፕሮጀክቶች ትልቅ ፋይዳ አላቸው። በአንድ በኩል የከተማችንን የመንገድ ትስስር በማሳለጥ በኩል፣ በተጨማሪም የትራፊክ ፍሰቱን በማሳለጥ የትራፊክ አደጋን በመቀነስ እንዲሁም ለሌሎች መሰረታዊ ስራዎቻችን ለኢኮኖሚ፣ ለማህበራዊ አገልግሎቶች መሰረታዊ ጥቅም ያላቸው ስራዎች ሆነው እንዲገነቡ ተደርጓል። መንገዶቹ በተያዘላቸው ፍጥነት፣ በተያዘላቸው እቅድ መሰረት የተጠናቀቁ ከመሆናቸውም በላይ ደረጃቸውን የጠበቁ ናቸው። አብዛኛዎቹም በራስ ኃይል የተገነቡ ፕሮጀክቶች ናቸው። ፕሮጀክቶችን መጀመር ብቻ ሳይሆን ጀምረን ማጠናቀቅ እንደምንችል ይበልጥ አጉልተን ያሳየንበትም ነው። እነዚህን ፕሮጀክቶች ስናጠናቀቅ መዘንጋት የሌለበት የሰራናቸው በፈተና ውስጥ ሆነን ነው ያሉት ወይዘሮ አዳነች አቤቤ የልማት ስራዎቻችንም እኩል ትኩረት የተሰጣቸው ነበሩ ነው ያሉት። ከንቲባ አዳነች አቤቤ ከተማችንን ተወዳዳሪ የማድረግ ብቁ የሆነ አገልግሎት ለመስጠት ብዙ መስራት ይጠበቅብናል ብለዋል። ታዲያ እነኚህን ፕሮጀክቶች በዚህ ደረጃ ስናጠናቅቅ መዘንጋት የሌለበት መሰረታዊ ነገር የሰራናቸው በፈተና ውስጥ ሆነን ነው። በአንድ በኩል ሀገራችንን ከመፍረስ ለማዳን፣ ከጠላት እጅ ለማስጣል፣ ሀገራችን እንዳትዋረድ፣ ዜጎቻችን እንዲከበሩ፣ የግዛት አንድነታችን እንዲጠበቅ በማድረግ ረገድ የከተማ አስተዳደሩ ህዝቡን በማንቀሳቀስ ትልቅ ሚና ሲጫወት ቆይቷል። እንዲሁም የከተማችንን ሰላም ዘላቂ እንዲሆን በማድረግ በኩል ከከተማው ህዝብ ጋራ ሌት ተቀን እየሰራ ነበር። ይህንን በምንሰራበት ጊዜ ፈተና ውስጥ ነን ብለን አልተዘናጋንም። የልማት ስራዎቻችን በታቀደላቸው መሰረት እንዲጠናቀቁ የማድረግ ስራዎቻችንም በተመሳሳይ እኩል ትኩረት ተሰጥቷቸው ነበር። ለዚህ ነው ዛሬ እነኚህ ፕሮጀክቶች ተመርቀው ማየት የቻላችሁት። ሁልጊዜ በተለየ ሁኔታ አቀደን፣ በተለየ ሁኔታ ርብርብ አድርገን ህዝባችንም በዛው ልክ ድጋፍ እንዲያደርግልን በማድረግ መስራት በመቻላችን ውጤታማ መሆን ችለናል። እነኚህ ፕሮጀክቶች ውጤታማ አድርገናል ስንል ግን ብዙ እቅዶቻችንን አጠናቀናል ማለት አይደለም። ጀመርን እንጂ ገና አልጨረስንም። ከተማችንን ተወዳዳሪ የማድረግ ተወዳዳሪ ብቻ ሳይሆን ብቁ የሆነ አገልግሎት መስጠት የምትችል ከተማ ለማድረግ የሚጠበቅብን ኃላፊነት ህዝባችን የጠየቀን ጥያቄ ለህዝባችን ቆጥረን መመለስ ላይ ገና ብዙ መስራት ይጠበቅብናል። ፕሮጀክቶቹ በተያዘላቸው የጊዜ ገደብ እንዲጠናቀቁ
የማህበረሰቡ ተሳትፎ ከፍተኛ መሆኑን ያወሱት ከንቲባዋ ለዚህም ምስጋናቸውን አቅርበዋል። በተያዘላቸው ጊዜ መጠናቀቃቸው ብክነትን በመቀነስ አዳዲስ ፕሮጀክቶችን ለመስራት ያስችላልም ብለዋል። ዛሬ የጨረስነው ፕሮጀክቶች ሊያሳዩ የሚችሉት ከተጋን፣ ከሰራን፣ ከተባበርን፣ በጋራ ከቆም ልንሰራ እንደምንችልና ውጤታማ ስራዎችን በሰላማዊ ሁኔታ ውስጥ ደግሞ ከዚህ በላይ በብዙ ጥፍ ልንሰራ እንደምንችል ማሳያዎች ናቸው። ነኝን ማሳያዎች ይዘን ወደፊትም ቢሆን ከህዝባችን የምንጠብቀውን ብቻ ሳይሆን ህዝባችን ከኛ የሚጠብቀውን አንድ ላይ በማስተባበር በማቀናጀት መሮጥ እንደሚገባን ነው። ነኝን ስራዎች እናንተ ባትተባበሩ ኖሮ፣ እናንተ ባትሳተፉበት ኖሮ ዛሬ በተያዘላቸው እቅድ በተያዘላቸው በጀት አንጨርስም። ፕሮጀክቶች በተያዘላቸው በጀት የማይጠናቀቁ ከሆነ ለብክነት ይዳርጉናል። ህዝቡም በወቅቱ አገልግሎት አያገኝም። በወቅቱ ከጨረስን ግን በተጨማሪ በጀትነት የምንመድበው በጀት ተጨማሪ ፕሮጀክትን ለህዝባችን ያስገኛሉ። ስለዚህ በወሰን ማስከበር ሂደት በተለይ የነበረውን ውጣ ውረድ ከሌላው ጊዜ በተለየ ሁኔታ ከጎናችን ቆማችሁ በፍጥነት መኖሪያ ቤታችሁን፣ የንግድ ቤታችሁን፣ ከመንገድ መሰረተ ልማት ግንባታው አይበልጥብንም ብላችሁ በወቅቱ ስለተባበራችሁን ስላስተባበራችሁ እጅግ አድርጌ ላመሰግናችሁ ወዳለሁኝ። የመንገድ መሰረተ ልማት አቅርቦት የሁሉንም የህብረተሰብ ክፍሎች ያቀፈና ለሁሉም ተደራሽነት እንዲሆን ከማድረግ አንጻር የሞተር አልባ ትራፊክ እንቅስቃሴን ጨምሮ የብዙሃን ትራንስፖርት አገልግሎትን በተቀላጠፈ መልኩ ሊያስተናግድ የሚችል በቀጣዮቹ ዓመታት በስፋት መከናወን እንዳለበት እንገነዘባለን ያሉት የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ አዲስ አበባ ስሟንና ክብሯን የሚመጥን የመንገድ መሰረተ ልማት እንዲኖራት የጀመርነውን ያላሰለሰ ጥረት ወደፊት አጠናክረን የምንቀጥል መሆኑን ለመላው የከተማችን ነዋሪ ላረጋግጥ ወዳለሁም ብለዋል።